ሰላም እንዴት ናችሁ? በአንተነ ነኝ ከአዶናቲክ። ዛሬ ደግሞ እንግዲህ ዛሬ የመጀመሪያ ቪዲዮአችን ይሆናል ማለት ነው። መጀመሪያ ባልኩት መሰረት ስለ ኮምፒውተር አንዳንድ ነገሮች ዛሬ ኢንትሮዳክሽን ለመስጠት ፈልጋለሁ። ስለዚህ አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሳ። ቤተሰብ ከሆናችሁ ደግሞ ላይክ ማድረጋችሁን እንዳትረሱ። ሌላም ደግሞ ሼር ብታደርጉት ደግሞ ቻናሉ እንዲያድግ በጣም አሪፍ ነው ማለት ነው። እኔም ሌላ አዳዲስ በጣም ቆንጆ የሆኑ ቪዲዮዎችን እንድሰራ ያደርገኛል ማለት ነው። እሺ ዛሬ የምናየው ኮምፒውተራችን እንዴት ነው ፐርሰናላይዝ ማድረግ የምንችለው ምን ማለት ነው? እኛ እንደፈለግን አድርገን ኮምፒውተራችንን መቆጣጠር የምንችለው እንዴት ነው የሚለውን ነገር እናያለን ማለት ነው። በሌላ ቪዲዮአችን ደግሞ እንዴት ነው ባለፈው ቪዲዮአችን ላይ እንዴት ነው አንድን የፍላሽ ዲስክ ወይም ደግሞ ዩኤስቢ ዲስክ ቡት ማድረግ እንደምንችል ለማየት ሞክረን ነበረ በሲኤምዲ ወይም ደግሞ በኮማንድ ፕሮምፕት በመጠቀም ማለት ነው። በቀጣይ ቪዲዮአችን ስለ ቡት እና ቡቴብል ምንድነው ቫሪዬሽናቸው፣ ቡቴብል ምንድነው፣ ቡት ምንድነው የሚለውን ነገር እናያለን። ቡቴብል አድርገን አንድ ፍላሽ ቡት ሆነና ቡቴብል ሆነ ሲባል ምን ለማለት ነው፣ ምንድነው ቫሪዬሽኑ የሚለውን ነገር ቡት እያደረግን እና ቡቴብል እያደረግን ለማየት እንሞክራለን ማለት ነው። ሌላ ኮምፒውተራችንን ዊንዶው ጭነን ቡቴብል እያደረግን ሶፍትዌሮች እየጫንን እናያለን። ዛሬ ግን እንዴት ነው ኮምፒውተራችን በቀላሉ ፋሚሊያራይዝ መሆን የምንችለው፣ እንዴት ነው ከኮምፒውተራችን ጋር የምንግባባው የሚለውን ነገር ለማየት እንሞክራለን ማለት ነው። አብራችሁን ቆዩ። አንደኛው ነገር ለምሳሌ አንዳንድ ጊዜ በጣም ቀላል የሆነ ኮምፒውተራችን እዚህ ጋር ዴስክቶፕ ላይ እንደዚህ ባዶ ቢሆንና አፕሊኬሽኖች እንደዚህ ቢጠፉ እንዴት ነው ባክ የምናደርገው፣ እንዴት ነው የምንመልሰው የሚለውን ነገር በጣም ቀላል ነው። ኮምፒውተራችን ይኸው ከርሰራችን እንደምናያት ኤኒዌር እናቁማትና ራይት ክሊክ እናደርጋለን ማለት ነው። ከዛ ቪው የምትለው እዚህ ጋር አለች፣ እሷን እዚህ ጋር እሷን አንዴ ሆቨር ሳረጋት ወይም ደግሞ ስጫናት በዚህ መንገድ አማራጮች ያሳየኛል። እዚህ ጋር ላርጅ አይከን አድርገው እዚህ ጋር የሚታዩት ወይም ደግሞ ዴስክቶፕ ላይ የምናያቸውን ሳይዛቸውን ላርጅ ለማድረግ ላርጅ የሚለውን አንዴ ክሊክ አደርጋለሁ። ሚዲየም ለማድረግ ስሞል፣ እኔ ስሞል ነው የምጠቀመው ምክንያቱም እንዲያምር ስለምፈልግ ወይም ደግሞ ላይን ሲታይ እንዲስብ። ስለዚህ ከታች ሾው ዴስክቶፕ አለች አሳየኝ ማለት ነው። ስለዚህ እሷን አንዴ ክሊክ አደርጋት በዚህ መንገድ ዲስፕሌይ መሆን ይጀምራሉ ማለት ነው። ስለዚህ ይሄ በጣም ቀላሉ እና አስፈላጊ የሆነ ሴቲንግ ነው ማለት ነው። ሁላችንም ልናውቀው የሚገባ ሴቲንግ ነው። ስለዚህ ሌላው ደግሞ አንድ ዊንዶ ጭነን ለምሳሌ አንድ ዊንዶ ጫንን፣ ዊንዶ 10 ጫንን ወይም ደግሞ ዊንዶ 7 ጫንን እንበል። ከዛ በመቀጠል እነዚህ በጣም ለኮምፒውተራችን ቤዚክ የሆኑ ነገሮች አሉ። እዚህ ጋር ወሳኝ የሆኑ እንትኖች አሉ። ከዛ ውስጥ አንዱ እቺ ዚስ ፒሲ የምንላት ነች። ዚስ ፒሲ የምንላት አለች። ከዛ ውስጥ ደግሞ ሌላ ኔትወርክ፣ እነዚህ ኔትወርክ በጣም አስፈላጊው ደግሞ ኮንትሮል ፓነል፣ ይሄ በጣም ብዙ ሴቲንጎች የምናስተካክልበት ነው። ሌላ ደግሞ ሪሳይክል ቢን፣ እነዚህ የሚጫኑ አይደሉም፣ የሚጫኑ እኛ ምንጭናቸው አይደሉም። እሺ እነዚህ የሚጫኑ አይደሉም። ኮምፒውተራችን ለምሳሌ እዚህ ጋር እንደምናያቸው እነዚህ ዚስ ፒሲ ምን እዚህ ጋር ዚስ ፒሲ አለች፣ ኔትወርክ አለ። ሌላ ደግሞ ማን ነው ሪሳይክል ቢን አለ፣ ኮንትሮል ፓነል አለ ማለት ነው። ስለዚህ እነዚህን እንዴት ነው የምናገኛቸው? ኦሬዲ አሁን አንድ ዊንዶ ጫንና ቀጥታ እነሱ እዚህ ጋር አይመጡልንም። ስለዚህ እኛ ነን ፈልገን የምናመጣቸው ማለት ነው። ከየት ነው የምናገኛቸው? አንዱ አዲስ ፒሲ ገዛን ወይም ደግሞ ዊንዶዋችን ወይም ደግሞ ኮምፒውተራችን በጣም ስታክ ሲያደርግብን ሌላ ዊንዶ ጫነን ይባል። አስ ኤግዛምፕል ነው።
ከዛ እነዚህ ደግሞ ኦሬዲ እዚህ ጋር ዲስፕሌይ ስለማይሆኑ ኬት ነው የምናሳየት ነው። ስለዚህ ምን እናደርጋለን? ራይት ክሊክ አደርጋለሁ ባዶ ቦታ ላይ ራይት ክሊክ ሳደርግ እዚህ ጋር እንደምታዩት ልክ እንደ ቅድሙ አይነት አለ። ከዛ ውስጥ እዚህ ታች ምን አለ? ፐርሰናላይዝ የሚል ነገር አለ። ፐርሰናላይዝ እሷን አንዴ ክሊክ አደርጋታለሁ ማለት ነው። ክሊክ ሳደርጋት በዚህ መንገድ ተመልከቱ። በዚህ መንገድ ዊንዶዋችን ነው በዚህ መንገድ ይከፍታል። እዚህ ጋር እንደምታዩቸው ባክግራውንድ፣ ከለርስ፣ ቲም፣ ፎንት፣ ስታርት አለ፣ ታስክ ባር አለ። ስለዚህ ከነዚህ ውስጥ ቲምስ የምትለዋን አንዴ ክሊክ አደርጋታለሁ ማለት ነው። ቲምስ ዋን አንዴ ክሊክ ሳደርግ ከዛ በመቀጠል ወደዚህ እንዲህ አይነት ዊንዶ ዲስፕሌይ ያደርግልኛል። እዚህ ጋር ዴስክቶፕ፣ አይኮን ሴቲንግ፣ ሃይ ኮንትራስት ምናምን ወደ ታች ስክሮል ማድረግ እንችላለን። ወደ ታች ስክሮል ስናደርገው አለ ግን እዚሁ አካባቢ እኔ ስላለ እዚህ ጋር እንደምታዩት ሪሌቲቭ ሴቲንግ ብሎ ዴስክቶፕ ሴቲንግ፣ ሃይ ኮንትራስት፣ ሲንክ። ስለዚህ ዴስክቶፕ ሴቲንግ የምትለዋል አንዴ ክሊክ አደርጋታለሁ ማለት ነው። ዴስክቶፕ ሴቲንግ አንዴ ክሊክ አደርጋታለሁ። ከዛ በመቀጠል እኔ ኦሬዲ አሁን አዲስ ኮምፒውተር ስንገዛ እነዚህ ክሊክ አይደረጉም። ክሊክ ስለማይደረግ እኛ መተን ክሊክ የምናደርጋቸው ኦሬዲ ስለ ክሊክ ስላረኳቸው ነው እንጂ ስለዚህ እዚህ ጋር መተን ነው ማለት ነው። ኮምፒውተራችን ክሊክ አድርገን ኔትወርክ ክሊክ እናደርጋለን። ሪሳይክል ቢን ክሊክ አድርገን ኮንትሮል ፓነል ክሊክ አድርገን ዴስክቶፕ ላይ ዲስፕሌይ እንዲሆኑ ይሆናል ማለት ነው። በዚህ መንገድ ነው የምናደርጋቸው። ሌላው አይከኖችን ቼንጅ ማድረግ እንችላለን። ለምሳሌ ቼንጅ አይከኖቹን ምን አይነት አይከን እንዲኖር እንፈልጋለን የሚለውን ነገር ለማየት ከነዚህ ውስጥ እኛ ቹዝ እያደረግን የፈለግነውን ነገር ማድረግ እንችላለን ማለት ነው። በጣም ቀላል ነው። ከዛ ስንጨርስ እዚህ ጋር ኦኬ ማለት እንችላለን። በዚህ መንገድ እናደርጋለን ማለት ነው። በዚህ መንገድ እንሰራለን። በጣም ይሄ የመጀመሪያው ቪዲዮ ነው። ስለዚህ በጣም ከቀላል ነገር ነው የጀመርኩት። ከዚህ በመቀጠል በጣም ወሳኝ የሆኑ ቪዲዮዎችን እናያለን ማለት ነው። ስለዚህ ሁሌም እንደምለው ሰብስክራይብ ማድረግ እንዳይረሳ። ለቻናሉ አዲስ ከሆናችሁ ካላችሁ ደግሞ የቻናሉ ቤተሰብ የሆናችሁ ላይክ ማድረጋችሁን፣ ኮሜንት ማድረጋችሁን እንዳትረሱ። ቪዲዮ